በመለኛ ገጽ ዛሬ የፍየል ቅቅል እንዴት እንደሚዘጋጅ አሳያችኋለሁ። ይህን ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የታካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ ገጻችን ላይ ቪዲዮዎች ረጋ ብለውና ሰፋ ካለ ገለጻ ጋር ታገኛላችሁ። ቅቅሉን ለማዘጋጀት አንድ አነስ ያለ ደቆ የተከተፈ ዝንጅብል፣ አንድ ራስ ተለቅ ያለ ነጭ ሽንኩርት፣ 3 ራስ ተለቅ ያለ ቀይ ሽንኩርት። ቀይ ሽንኩርቱን አድቅቃችሁ ከምትከትፉት ይልቅ ሽሪሚሪ የተከተፈ ቢሆን ተመራጭ ነው። ታጥቦ ተልጦ የተከተፈ 1/4 ኪሎ ካሮት። ካሮቱን ተለቅ ተለቅ አድርጋችሁ ብትከትፉት ተመራጭ ነው። 1/4 ኪሎ ተልጦ ታጥቦ የተከተፈ ድንች። የድንቹንና የካሮቱን ልኬት እኩል ብታደርጉት እኩል ይበስልላችኋል። እንዲሁም በተጨማሪ 700 ግራም የፍየል ስጋ እንጠቀማለን። ይህ ምስሉ ላይ የምትመለከቱት የፍየል ስጋ ማቀዝቀዣ ውስጥ በረዶ ቤት የቆየ ስለሆነ በደንብ አድርጌ አጥቤዋለሁ። ነገር ግን እናንተ ትኩስ ስጋ የምትጠቀሙ ከሆነ ማጠብ አይጠበቅባችሁም። ትኩሱ ስጋ ለቅቅሉ የራሱ የሆነ ጣዕም ይሰጠዋል። አሁን ስጋውን እናዘጋጃለን። ከአጥንቱ ላይ በዛ ያለ ስጋ ካለው አስቀድመን ስጋውን እንለያለን። የተወሰነውን ስጋ ከአጥንቱ ላይ ከለያችሁ በኋላ ቅቅል ውስጥ የምንጨምረው አጥንት ቶሎ እንዲበስል፣ የምንጨምረው ቅመማ ቅመም ውስጥ ድረስ እንዲገባ፣ እንዲሁም ለአበላል አመቺ እንዲሆን ምስሉ ላይ በምትመለከቱት መሰረት ዙሪያውን በቢላ ሰንጠቅ ሰንጠቅ ታደርጋላችሁ። አጥንቱን በቢላ ሰንጠቅ ሰንጠቅ ካደረጋችሁ በኋላ ላዩ ላይ ጮማ ወይንም ተጨማሪ ስብ ካገኛችሁ ለይታችሁ ማውጣት ይኖርባችኋል። ከአጥንቱ ለይታችሁ ያወጣችሁትን ስጋ ለአበላል አመቺ እንዲሆን አነስ አነስ አድርጋችሁ ትከትፋላችሁ። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ከዚህ በፊት በመለኛ ገጽ ያዘጋጀውላችሁን የቅቅል አይነት መመልከት ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ስጋውን ምስሉ ላይ በምትመለከቱት መሰረት ካዘጋጃችሁት በኋላ ላዩ ላይ ተጨማሪ እርጥበት ካለው እያንዳንዱን አንድ በአንድ በደንብ አድርጋችሁ ትጨምቃላችሁ። አነስ ያለ ድስት የምትጠቀሙ ከሆነ እንዲሁም ለአበላል አመቺ እንዲሆን አንዳንድ ረዘም ያሉ አጥንቶችን ለሁለት ሰንጥቃችሁ አስገቡ። ተለቅ ያለ ድስት ውስጥ ግማሽ ሲኒ ዘይት እንጨምርና እናገላለን። ዘይቱ በከፊል ከጋለ በኋላ ያዘጋጀነውን የፍየል ስጋ አንድ በአንድ እንጨምራለን። ስጋውን ወደ ድስቱ በምታስገቡበት ጊዜ የዘይት ወጨፎ ሊኖረው ስለሚችል እጃችሁን እንዳትቃጠሉ ተጠንቀቁ። ስጋው ቶሎ በዘይቱ የመጠበስ ባህሪ ስላለው ቶሎ ቶሎ ሳታቋርጡ ማገላበጥ ይኖርባችኋል። እዚህ ጋር ቅድም እንደነገርኳችሁ ስጋው ላይ የሚገኘውን እርጥበት በደንብ ካልጨመቃችሁት ውሃ ማውጣት ይጀምርና ቶሎ አይጠበስላችሁም። ስጋና አጥንቱ ምስሉ ላይ በምትመለከቱት መሰረት ቡኒ ሆኖ መጠበስ ሲጀምር ታወርዱታላችሁ። ቀድሞ ቶሎ የተጠበሰ ካለ አስቀድማችሁ ማውጣት ይኖርባችኋል። ተለቅ ተለቅ ያለውን አጥንት ደግሞ ለተወሰነ ደቂቃ ትንሽ ጠበሱት። አሁን እዛው ስጋ በጠበስንበት ዘይት ሽንኩርት እንጠብሳለን። እዚህ ጋር ዘይት የሚያንሰው ከመሰላችሁ የተወሰነ ዘይት መጨመር ትችላላችሁ። ሽንኩርቱን ከጨመራችሁ በኋላ ሽንኩርቱ ቡኒ እስኪሆን ድረስ በደንብ አድርጋችሁ ትጠብሱታላችሁ። ሽንኩርቱ በደንብ ቡኒ ሆኖ ከተጠበሰ በኋላ ያዘጋጃችሁትን ነጭ ሽንኩርትና ዝንጅብል ትጨምራላችሁ። ነጭ ሽንኩርትና ዝንጅብሉን ከጨመራችሁ በኋላ ነጭ ሽንኩርቱ ቀለሙ እስኪቀይር ድረስ በደንብ አድርጋችሁ ትጠብሱትና ያዘጋጃችሁትን ስጋ ትጨምራላችሁ። ስጋውን ከጨመራችሁት በኋላ በከፍተኛ ሙቀት ቢያንስ ለ10 ደቂቃ ማማሰል ይኖርባችኋል። ስጋው እስኪጠበስ ድረስ የማጣፈጫ ቅመሞችን እናዘጋጃለን። በቡና ማንኪያ ልኬት 1 የነጭ ሽንኩርት ዱቄት፣ 1 የሮዝመሪ ዱቄት፣ 1 የቀረፋ ዱቄት፣ 1 የዝንጅብል ዱቄት፣ 1 ቁንዶ በርበሬና 1 በሶ ብላ ዱቄት እናስገባለን። ቅመሙን ከጨመራችሁ በኋላ እጃችሁ ማማሰሉን ሳያቆም ቢያንስ ለ10 ደቂቃ ከስጋው ጋር አብሮ በደንብ መጠበስ ይኖርበታል። የነጭ ሽንኩርት፣ የሮዝመሪ፣ የቀረፋ፣ የዝንጅብል እንዲሁም የበሶ ብላ ዱቄት አዘገጃጀት እዚሁ ገጻችን ላይ ታገኙታላችሁ።
ቀማሙን ከጨመራችሁ በኋላ ድስቱ ያዘ ካስቸገራችሁ ትንሽ ትንሽ የፈላ ውሃ ጠብ ያረጋችሁ ማማሰል ትችላላችሁ። ይህንንም ሂደት ቢያንስ ከ10 እስከ 15 ደቂቃ መቀጠል ይኖርባችኋል። መለኛ ላይ ተመልክታችሁ በቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም ግሩፕ ላይ መለኛ ግሩፕ ብላችሁ ላኩልን። ሐሳብ እንዲሁም ማስተያየት ካለን እንሰጥበታለን። አሁን እዚህ ጋር ስጋው እየተጠበሰ ቅቅሉ ላይ መንከለሰውን ውሃ እናፈላለን። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳዘነጉ። የጨመርነው አጥንት ምስሉ ላይ እንደምትመለከቱት በደንብ ከበሰለልን በኋላ 1.5 ሚሊ ሊትር የፈላ ውሃ እንከልሳለን። እዚህ ጋር የምትከልሱት ውሃ ፈጽሞ ቀዝቃዛ ውሃ መሆን የለበትም። ቀዝቃዛ ውሃ ከከለሳችሁ ስጋውን ያገነትርባችኋል፣ ለአበላልም አመቺ አይሆንላችሁም። ውሃውን ከከለሳችሁ በኋላ ድስቱን እየከደናችሁ ስጋው በእንፋሎቱ እንዲበስል አድርጉት። ታዲያ መሃል መሃል ላይ እየከፈታችሁ ማማሰል እንዳዘነጉ። የተወሰነ ደቂቃ በደንብ ካበሰላችሁት በኋላ ምስሉ ላይ እንደምትመለከቱት ስጋው ከአጥንቱ መለየት ሲጀምር ያዘጋጃችሁትን ካሮትና ድንች ትጨምራላችሁ። እዚህ ጋር ለዚህ ያህል ደቂቃ አብስሉት ያላልኳችሁ፣ ሁላችንም በየቤታችን የሚገኘው የምድጃ የሙቀት መጠን እና አይነት ሊለያይ ስለሚችል ነው። ድንችና ካሮቱን ከጨመራችሁ በኋላ ልክ እንደመጀመሪያው ድስቱን እየከደናችሁ እየከፈታችሁ በእንፋሎት በደንብ ታበስላላችሁ። ካሮትና ድንቹን ጨምራችሁ ለተወሰነ ደቂቃ ካበሰላችሁት በኋላ ጨው ትጨምራላችሁ። እኔ የተጠቀምኩት አንድ የሾርባ ማንኪያ ጨው ሲሆን፣ ነገር ግን እናንተ ካነሳችሁ እየቀመሳችሁ መጨመር ትችላላችሁ። ቀደም እንደነገርኳችሁ አጥንቱ እንደበሰለ የምትለዩበት አንድ ምልክት ስጋው ከአጥንቱ መሸብሸብ ይጀምራል። ካሮትና ድንቹ ደግሞ እንደበሰለ የምትለዩበት አንድ ምልክት ድንቹን ወይንም ካሮቱን አውጥታችሁ በሹካ በመቆርጡበት ጊዜ በቀላሉ የሚቆረጥ ከሆነ ድንቹም ካሮቱም በስሏል ማለት ነው። ድንችና ካሮቱ በደንብ ከበሰለላችሁ በኋላ ሁለት የሾርባ ማንኪያ የተነጠረ ለጋቂቤ ትጨምራላችሁ። ቂቤ እንዴት እንደሚነጠር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ቂቤውን ጨምራችሁ በደንብ ካዋሃዳችሁት በኋላ የፈለጋችሁትን ያህል ሚጥሚጣ ከላይ ትጨምራላችሁ። እንዲሁም ከሚጥሚጣው በተጨማሪ ከፈለጋችሁ ጥቁር ቁንዶ በርበሬ እዚህ ጋር ማስገባት ትችላላችሁ። የጨመራችሁትን ሚጥሚጣ በደንብ ካዋሃዳችሁት በኋላ እሳቱን ሙሉ ለሙሉ ታጠፉትና የተከተፈ አረንጓዴ ቃሪያ ከላይ ትጨምራላችሁ። ያዘጋጃችሁት ቅቅል ትንሽ እንዲያቃጥል ከፈለጋችሁ ደግሞ አረንጓዴ የሚጥሚጣ ቃሪያ ብታደርጉበት በጣም ተመራጭ ነው። አሁን የፍየል ቅቅላችን ዝግጁ ሆኗል። አሳምረን እናቀርባለን። እኔ ቅቅሉን ጎርጎድ ባለ ሳህን በሁለት አይነት መንገድ አቅርቤያለሁ። ቅቅሉን ከፈለጋችሁ ምስሉ ላይ እንደምትመለከቱት በሾርባ መልክ እንዲሁም በፍትፍት መልክ ማቅረብ ትችላላችሁ። የፍየል ቅቅል እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።